እንዴት ናችሁ? ዛሬ ይዤላችሁ መጣሁ። ቀጥታ ዌብሳይታችን ላይ ፖስት እናደርግ ወደ ፌስቡክ አውቶማቲካሊ ፖስት እንዲያደርግ እንዴት ማድረግ እንችላለን የሚለውን እሱን ነው ማሳያችሁ ማለት ነው። እኔ እንግዲህ የኔ ዌብሳይት ማሳያችሁ ወርድ ፕረስ ላይ ነው። እንግዲህ ወርድ ፕረስ ላይ ነው ዌብሳይታችን ላይ ፖስት እናደርግ ቀጥታ ከፌስቡክ ወይም ሶሻል ሚዲያዎች ላይ ቀጥታ ሊንክ እንዲያደርግ ነው የዛሬ ይዤላችሁ የመጣው ማለት ነው። እሱን ነው የምናየው። ስለዚህ ከመጀመሪያው እስከ መጨረሻው ተከታተሉት። ሳብስክራይብ ባላደረጋችሁ ይህን ዩቱብ ቻናል ሳብስክራይብ በማድረግ ጀምሩ። ተዛ መቀጠል እኒ አዳዲስ ቪዲዮ ስለቅ ለእናንተም ሁልጊዜ እንዲደርሳችሁ የኖቲፊኬሽን ምልክቷን አንዴ እንኳ ከነካችሁ በኋላ ቀጥታ አሁን ወደዚህ ወደ ቪዲዮ እንሄዳለን ማለት ነው። ሶ እንግዲህ ፕሉጊን ላይ ብያቸዋለሁ። እንግዲህ በሌላ ዌብሳይት ከሬት አደርጋችሁ እሱ እናያለን። ግን ዛሬ ማሳያችሁ ፕሉጊን ማለት ወርድ ፕረስ ላይ ነው ማለት ነው። ሶ ምን እናደርጋለን? እዚህ ላይ ፕሉጊን የምትላለች እሷን እንነካና ከዛ አድኒው የምትላለች እሷን አድኒው ብለን እንነካለን። ይችን ራይት ክሊክ አድርገን በአዲስ እንክፈት። እንደዚህ ይመጣልን። እዚህ ላይ ሰርች ቦታው ላይ ምን ብለን እንጽፋለን? ሶ እዚህ ጋር አንካኒ ይህንን እንደዚህ ብለን ስንጽፍ የራሱ ይመጣል። እዚህ ጋር እንደምታዩት ይህንን ይችኛዋን ማለት ነው። ይችን ይህንን ኢንስቴል እናደርገዋለን። ይችን ኢንስቴል የምትለዋን እዚች ጋ ክሊክ እናደርጋታለን። ኦኬ ሱ አሁን ጨርሷል ማለት ነው። ይችን አክቲቭ እናደርጋታለን። ዳውንሎድ አድርጎ ጨርሷል። አክቲቭ ኦኬ እዚህ ጋር አውቶሜተር የሚል ማል እዚህ ላይ አሁን እዚህ ላይ ቀጥታ ነው የተከፈተው። ስለዚህ ኮኔክት ዮር ሳይት የምትላለች እሷን ኮኔክት ዮር ፍሪ አካውንት ይላል። እዚህ ላይ ባክ ብዬ እንደገና ላሳያችሁ እና ቆይ አውቶሜት የሚል እዛ ሴቲንግ አለች፣ እዚች ጋር ሴቲንግ አለች። ከአውቶሜተር ከሚለው ስር ሴቲንግ የምትላለች እዚህ ጋር እንደምታዩት ሴቲንግ ዋን ክሊክ እናደርጋታለን። ኦኬ ኦኬ ሴቲንግ የሚል ስንገባ ፌስቡክ የሚል ለምሮ ኤኒዋስ ይህን ኮኔክት እናደርገው እና እናየዋለን በኋላ። ኦኬ ኮኔክት እናደርግ እና ይህንን ኮኔክት ዮር ፍሪ አካውንት ኦኬ፣ እዛ ፈርስት ኔም ኢሜይላችሁ ምናምን ስጡት እና ቀጥታ ማስገባት ትችላላችሁ። ኦኬ ሳይን አፕ እንለዋለን። ይህንን ሳይን አፕ ያው ለመጀመሪያ ጊዜ ስለሆነ መግባት አለብን በኢሜላችን። ኦኬ አሁን ኦልሬዲ ገብተናል ማለት ነው በኢሜላችን፣ እንዲሁም ኢሜል አድረስ አስገብተናል ማለት ነው። አሁን ቅድም ላይ ሴቲንግ ላይ ስንገባ የለም ነበር። አሁን እንደገና ስንገባ ምን እንደሚያመጣ ታዩታላችሁ። እዚህ ላይ ሴቲንግ ላችሁ ግቡና አያችሁት። አሁን ይሄ በሙሉ ቅድም አልመጣልን ነበር። ይሄ ሴቲንግ ጉግል፣ ስላክ፣ ዙም ሚቲንግ፣ ዙም ዌብነር፣ አክቲቪት ካምፔንግ፣ ፌስቡክ ፔጅ፣ ሌሎች ኢንስታግራም ሁሉ አሉ፣ ትዊተርም አሉ። ስሱ እነዚህን አላመጣለኝም ነበረ። ስለዚህ መጀመሪያ በኢሜይል አድራሻችሁ መግባት አለባችሁ ማለት ነው። ስቴፑን እየተከታተላችሁ በደንብ እሺ። አሁን ምንድን ነው የፈለግነው እኛ? ኦልሬዲ ከፌስቡክ ጋር ነው ኮኔክት ማድረግ
የፈለግ ነው ማለት ነው። እዚህ ጋር ፌስቡክ ፔጅ የሚል አለ፣ ፌስቡክ ፔጅ የሚል አለ። እዚህ ጋር እንደምታዩት ፌስቡክ ፔጅ የምትለዋን ይችን እንመርጣለን ማለት ነው። ይችን ክሊክ እናደርጋታለን። ኦኬ እዚህ ጋር እንግዲህ እንደምታዩት ታች በሰማያዊ ከለር ፌስቡክ ፔጅ የሚል አለ። እሷን ይችኛዋን ማለት ነው ይችን ኮኔክት ፌስቡክ ፔጅ የምትላለች እሷን ክሊክ እናደርጋታለን። ኦኬ ይችን ኮኔክት የምትለዋን ክሊክ እናደርጋለን። ሶ እዚህ ጋር ኮንቲኒው የሚለውን እነካለን፣ የራሳችሁን ያመጣላችኋል ማለት ነው። ይሄንን ክሊክ አድርገን ሶ ይችን ኮንቲኒው እንላለን። ሊንካን አካውንት እሺ። ኦኬ ኔክስት ምለውን እንንካ። ስለዚህ ከዚህ ከተዘረዘሩት ውስጥ እንግዲህ የራሳችሁን ብዙም ቢሆን እንኳ ፔጃችሁ ከዛ ፔጅ ውስጥ ይመርጥላችኋል ማለት ነው። ከዛ ውስጥ የትኛውን ኮኔክት ላርግልህ ነው የሚለው። ስለዚህ ሶ ከዚህ ከተዘረዘረው ውስጥ አንዱን ትመርጣላችሁ፣ የራሳችሁን የፌስቡክ ፔጅ ማለት ነው። ስለዚህ እኔ እዚህ እመርጣለሁ አንድኛውን። ሶ እኔ ኮኔክት ማድረግ የምፈልገው እዚህ ጋር እንግዲህ ሆልዱብስ የሚለውን ይህንን ነው። እንግዲህ ቅድም እንደነገርኳቸው የምትፈልጉትን ሰሌክት አረጉና ቀጥታ ኔክስት ትሉታላችሁ። እዚህ ውስጥ እንግዲህ እንደምታዩት እዚህ ፐርሚሽን አለ። ይህንንም እንዳለ ደን ትሉታላችሁ ማለት ነው። ኦኬ አሁን ኦልሬዲ ኮኔክት ሆኖልናል ማለት ነው። በዚህ መንገድ ኮኔክት ማድረግ እንችላለን ማለት ነው። ሶ እዚህ ጋር እንደምታዩት እንግዲህ ፌስቡክ ፔጁን የፌስቡክ አካውንቱን ያሳያችኋል። እዛ ደግሞ ሊንክ ፔጅ ሊንክ የሆነው ይሄ ነው ብሎ አታች እንደምታዩት ይህንን ያሳያችኋል ማለት ነው። በዚህ መንገድ ኮኔክት ማድረግ ቻልን ማለት ነው። ሶ በዚህ መንገድ ኮኔክት ማድረግ እንችላለን። አሁን ዌብሳይታችን ላይ ቀጥታ ፖስት እናደርግ፣ ከፌስቡክ ላይ ቀጥታ ፖስት ማድረግ እንችላለን ማለት ነው። እንዲሁም ሊንክዲን ካላችሁ ወደ ሊንክዲንም ኮኔክት ማድረግ ትችላላችሁ ማለት ነው። በሌሎች ሶሻል ሚዲያዎችም እንደዚህ እያደረግን ቀጥታ እኔ ለምሳሌ አሁን ከዛሬ በፊት ዌብሳይቴ ላይ ፖስት አደርጋለሁ፣ ከዛ ደግሞ እጄ ወይ ቴሌግራም ወይም ደግሞ ሬግለር ፌስቡክ ፔጅ ላይ ፖስት አደርጋለሁ ማለት። ስለዚህ አንዴ እንደዛ ከማደርግ ዌብሳይቱ ላይ አንዴ ፖስት አደርጋለሁ፣ ቀጥታ ከፌስቡክ ላይ ሄዶ ፖስት ይሆናል ማለት ነው። በዚህ መንገድ ማስተካከል እንችላለን ማለት ነው። ጊዜያችን በቀላሉ እንደዚህ መቆጠብ እንችላለን ማለት ነው። ሳብስክራይብ ያላደረጋችሁ ሰዎች ሳብስክራይብ አድርጉት፣ ለሌሎችም ሸር አድርጋችሁ ሌሎች እንዲያውቁት አድርጉ። ያወቁትን ማሳወቅ መልካምነት በጎነት ነው እና እንዲሁ እኔ ደግሞ እንደዚህ አዳዲስ ቪዲዮዎችን ስለቅ ለእናንተ በቀላሉ እንዲደርሳችሁ ሳብስክራይብ ማድረግ እና የደወል ምልክቷን መንካት እንዳትረሱ ማለት ነው። ስለተከታተላችሁ አመሰግናለሁ። አስተያየት ኮሜንት ካላችሁ ማንኛውም ጥያቄ ኮሜንት ላይ ጻፉልኝና እናወራበታለን ማለት ነው።